መጽሐፍትን በድምጽ ኢዮብ ዮናስ ዮዲያነሽ ደራሲ ኃይለ መለኮት መዋዕል ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ ዮዲያነሽ የመጨረሻ ክፍል ደግሞ ምን ቀረህ? ምን ቀረኝ ልትል ይሆን? እኔ ማሳየህና የማሳውቀህ ወርቁን ብቻ ሳይሆን የወርቁንም ማዕድን ጭምር ነው። ይሄ ሁሉ ዝብዝብ ምን ለማለት ፈልገህ ነው? ባጭሩ ላስረዳህ እችላለሁ። የዚህ ልጅ እናት ዮዲያነሽ አሸናፊ ያን ሁሉ መከራና ስቃይ ካሳለፈች በኋላ እንደገና ከኔ ጋር ተገናኝተን በአሁኑ ጊዜ እጅግ የማከብራትና የምወዳት ባለቤቴ ነች። የወላዲት አምላክ ያለ ምን አልክ አንተ? ብሎ እንደ ብራቅ ጮኸ። ዮዲያነሽ ሚስቴ ነች፣ የምንኖረው አብረን ነው ብዬ በተመሳሳይ ጩኸት መለስኩለት። ከመቀመጫው ላይ በቁጣ ተነስቶ ውጣልኝ፣ ቅሌታም፣ ክብረቢስ፣ ዘር አሰዳቢ፣ እንዴት አንተ መድኃኒዓለም ያዋርድህ! ኧረ ሂድልኝ፣ ኧረ ውጣልኝ፣ ክብረቢስ፣ ዘር አሰዳቢ ካለ በኋላ ማንቁርቱን የታነቀ ያህል ድምፁ እየሰለለ አንዳንድ ያልተባረከ ሽንት ይኸው ነው የአህያ ስጋ ብሎ ንግግሩን ሳይጨርስ ፊቱ ፍም መስሎ ተጨማደደ። ጭንቅላቱ ላይ በመሸጎሪያ እንደተመታ ሰው መሃል አናቱን በቀኝ እጁ መዳፍ ጫን ብሎ አቀርቅሮ ተቀመጠ። እውነት በዙሪያው ተንጎማለለች። ከአጭር የዝምታ ቆይታ በኋላ አይኑ ቀይ ሽንኩርት መስሎ እንደ ሰካራም ተግተርትሮ ተነሳና ሰበብ አትሁንብኝ፣ ከአህያውም ከውርንጭላህም ጋር ገደል ግባ ብሎ ወደፊት ራመድ አለ። አልተነቃነቅኩም፣ አልተጠጋም። ነገር እንደሚያጣራ ሰው ከወደ ትከሻው ሰገግ ብሎ አንገቱን ሰብሮ ቆመ። በቁጣ የተግለበለበው ደሙ በግንባሩ ላይ አሽቆለቆለ። ፊቱ የጋለ የመቆስቆሻ ብረት መሰለ። እህቴና እናቴም ለቁንጢጥ እንደተጠሩ ሕፃናት ተርበተበቱ። ጋሻ አይነ በፍርሃት እየተንቀጠቀጠ ጨምድዶ ያዘኝ። ልጄን በተዝናና ወኔ አቀፌ፣ አዎ ብትወዱም ብትጠሉኝም ዮዲያነሽ ባለቤቴ ናት። ሕዝብ አሕዛብ እንዲሰማና እንዲያውቅ አደርጋለሁ። የሀብታምና የከበርቴ ልጅ ብትሆን ኖሮ ይህ ሁሉ የተቃለለውና የተዋረደው አጥንቷ ልዩ ስምና ክብር ይሰጠው ነበር። እንኳን እናንተ፣ እኔ ራሴ የገፈፍኳትንና የነጠቅኳትን መብትና ነጻነት ታገኛለች። ይህ የውዴታ ጉዳይ አይደለም። ጤዛ የምታህለዋን ጣጣ ስትፈሩ ተራራ የሚያህል መከራ ይጠብቃችኋል። አሁንም በድጋሚ የማረጋግጥልህ ዮዲያነሽ የምወዳት ባለቤቴ ናት። የአብራኬ ክፋይ፣ የጋሻ አይነህ እናት ናት ብዬ ተንጎማለልኩ። በሕግ አምላክ ውጣልኝ፣ ዛሬ ጉድ ይፈላል፣ አስወጡልኝ ብያለሁ ብሎ ተመልሶ ተቀመጠ። የትንሽ ትግል ፍጻሜና የአነስተኛ ፍልሚያ መደምደሚያ ሆነ። ጋሻ አይነህን ይዤ ወደ ውጭ ስወጣ ዮዲያነሽ ከምድር ቤቱ በር አጠገብ ከለል ብላ
አይኗን በድንጋጤ በሰፊው ከፍታ ምን አሉ? የኛ ነገር እንደምን ሆነ? ፍሬ ነገሩ አይሰማም እንጂ ስትጫጫው ነበር ብላ ፍርሃት በተጠናወተው መልስ ጠባቂ ስሜት ጠየቀችኝ። ሁሉም ነገር እንዳሰብኩትና እንደፈለኩት ሆነ። ፍርሃትንና የበታችነትን እንዲሁም የህሊና ባርነትን ተቋቁሚያቸዋለሁ። እንዲያውም እየደመሰስኳቸው ነው። አትፍሪ፣ እኔ ምን ጊዜም ቢሆን አብሬሻለሁ። የሚለያየን ምንም ኃይል አይኖርም። የኔንና የአንቺን ዘላቂ አንድነት የሚጠሉና የሚቃወሙ ሁሉ ጠላቶቻችን ናቸው። እንዳንቺ በመከራ ማጥ ውስጥ የሚሰቃዩና የተበደሉ ሁሉ አብረውን ይቆማሉ። በአባቴ ፊት ብቻ ሳይሆን በመሰሎቹ ፊት ላይ እየቆምን ማንነታችንን እናስመሰክራለን። ይህ ከትልቁ ዓላማና ረጅም ግብግብ ውስጥ ቅንጣቱ ቢሆንም ከኛ ጋር ላለችውና ወደፊት ይበልጥ እየደመቀች ለምትታየው እውነት አንድ እርምጃ ነው። ነይኒድ፣ ከእንግዲህ እኔና አንቺ የምናጠቃውም ሆነ የምንከላከለው በአንድነት ነው ብዬ ቀኝ እጇን ይዤ ከምድር ቤት ወጣን። እባክህ ይቅርብ፣ በዘመድና በሽማግሌ ይሁን፣ በዚህ ወደ ቤታችሁ ሂዱ ብላ የውብነሽ በተሰበረ ህሊና ለመነችኝ። ፊቴን በቁጣ ከሰከስኩና የመጣንበትን ጉዳይ ከፍጻሜ ሳናደርስ አንሄድም፣ ከእንግዲህ ወደፊት እንጂ ወደኋላ አንመለስም፣ እንደ ዛፍ ቀጥ እንጂ እንደ ምድር እንቧይ አፈር መላስ የለም፣ ይዣት ገባለሁ። የዛሬዋን ዕለት እቅዴን ከፍጻሜ አድርሼ በሙሉ የህሊና ነጻነት ድል እንመለሳለን ብዬ እቅዴን ነገርኳት። አመዳይ እንደመታው እህል ገረጣች። ዮዲያነሽ የንግግራችን ጠቅላላ ይዘት ስላልገባት የውብነሽ ምንድነው የምትል ብላ ትኩር ብላ አየችኝ። አቅጣጫችሁን ለውጡ፣ መሬት ሳሙ ጫማ ላሱ ነው የምትለን፣ እኔ ግን መንቆጥቆጥ ይበቃናል። ለስቃይሽና ለበታችነትሽ የማብቂያ ድንበር እንሰራለታለን። የራሳችንን መብት በትግል ማሳወቅ እንጂ መለመንና ማጎብደድ የለብንም። የሚበድሉንንና የሚጨቁኑንን ሁሉ እውነትን ይዘን እንጋፈጣቸዋለን እላለሁ። እኔ ያንቺን የዮዲያነሽን ያህል ያልተበደልኩ ያልተጨቆንኩ ብሆን ከአላፋት የጠላት ሰራዊት መካከል አንዱን ብቻ መግደል ጠላትን ድል ማድረግ አይደለም። ቢሆንም ብዬ ገና ንግግሬን ሳልጨርስ ዮዲያነሽ ካፌ ላይ ላፍ አድርጋ ጌታነ ተው ይቅርብን፣ በዚሁ ወደ ቤታችን እንሂድ በኔጦስ ብላ ንግግሯን ጀመር ስታደርግ፣ በዚህ በጀመርኩት የህሊና ጦርነት ግብግብ ላይ ድል አላደርግና አንቺንም በትንሿ እንኳን ነፃ ሳላወጣ አልመለስም። ልብ አድርጊ፣ ጫማ መሳምና ወለል መላስ የለም። በፍርሃት መርበድበድና መንቀጥቀጥ የለም። ከጎኔ ቆመሽ የእኩልነትሽንና የማንነትሽን አርማ ታሳያለሽ። ማናቸውም አይነት ጥቃት ከኔ አልፎ አንቺ ላይ አይወድቅም። የሰበኩትን ጦር ወርውሬ ኢላማዬን መምታት አለብኝ። ነፃነት የምትገኘው በሞትና በመስዋዕትነት እንጂ በአሜን አሜንና ተወዝፎ በመለመን አይደለም። አንዷ ቅጠል የትልቁ ዛፍ አካል ናት። አንድ ቀን የተጠቃለለ ትግል ይኖርሻል። እንሂድ፣ እንግባ ብዬ መንገድ ቀጠል። ዮዲያነሽንና ጋሻይነህን ይዤ ወደ ዋናው ቤት ገባን። የውብነሽ ረጋ ብላ ተከተለችን። እናትና አባቴ ከሰፊው መኝታ ቤት ወጥተው እንግዳ መቀበያ ክፍል ውስጥ ይነታረካሉ። ገብተን ፊት ለፊት ቆምን። አባቴ ለመጀመሪያ ጊዜ ባለቤቴንና ልጄን ይዤ እንደ ቆምኩ አየን። መሬት ተሰንጥቃ ብትውጠው ፍቃዱ ነበር። የወዲያነሽን ውስጣዊ የበታችነት ስሜት ስለተጫናት አንገቷን ደፋች። እኔና ባለቤቴ ግራና ቀኝ ስንቆም ጋሻዬነህ ከሁለታችን ፊት መካከል ላይ ቆመ። እናቴ በድንጋጤ አፏን ከፈተች። የውብነሽ ግድግዳውን ተደግፋ ቆመች። አባቴ በቀኝ እጁ አፉን አፍኖ የሚደረገውን ሁሉ በንዴት ይመለከታል። ቀኝ እጄን በየወዲያነሽ ትከሻ ላይ፣ ግራ እጄን በጋሻዬነህ ራስ ላይ ጣል አድርጌ
አብዛኛውን የህይወቷን ስቃይ ባጭር ባጭሩ ዘርዝሬያለሁ። ምን ጊዜም የማፈቅራትና እውነተኛዋ ባለቤቴ ይህች ነች። ይህም ልጄ ከማህፀኗ የተገኘ አስደሳች የስቃይዋ መታሰቢያ ነው። ዛሬ በይፋ የምትተዋወቅበትና ማን መሆኗን የምታስመሰክርበት ዕለት ነው። ቀድሞም ቢሆን ሀብታሞች ለሀብት እንጂ ለፍቅር ሲጋቡ አላየንም። የሰው ልጆች በሀብት ደረጃ እስከተለያዩና የበላይና የበታች ኑሮ እስካለን ድረስ ፍቅር የሚሸጥና የሚገዛ የገበያ ዕቃ ነው። ፍቅር የህዝብ ሀብትና የነጻ ፍላጎት ምርጫ መብት እስከሚሆን ድረስ ገና ብዙ ትግል እናውጣ ውረድ አለ። አዎ፣ ሁላችሁም ልብ አድርጉ። ይህን ግለሰባዊ አዋጅ እንደ ህዝብ አዋጅ አስተጋቡት። የማፈቅራት ባለቤቴ የወዲያነሽ ይህች ናት ብዬ የወዲያነሽን ከግር እስከ ራሷ አየኋት። አባቴ በንዴት ጋየ። የነበረው የህሊና በላይነትና ኃይል ሁሉ እያየሁት ነኮተ። ባልሞት ባይ ተጋዳይነት ሶስታችንንም እየተመለከተ ከዛሬ ጀምሮ የልጅህ እናትና ባለቤትህ መሆኗን በውዴታ ሳይሆን በግዴታ አውቄልሃለሁ። አፈር መሬት ግጬ የሰራሁት ቤት ነው። በሕግ አምላክ በመጣህበት እግርህ ውጣልኝ። ካንተ ጋር የምታገልበት ጉልበት የለኝም ብሎ ሲናገር ድምፁ ሰለለ። ያንተንና የመሰሎችን ሕግ አላምንበትም። በሕግህ አልገዛም። ሕጉማ ያንተና የመሰሎችህ ጥቅምና መብት የማስከበሪያና የማስፈጸሚያ የአድሎ መሳሪያ ነው። እንዳልኩ ምን ነው ብታስወጡልኝ? በገዛ ቤቴ ሽፍታ ይንገስበት እንዴ? ወንበዴ ይፈንጭበት እንዴ? ውጣልኝ፣ ውጣ ብሎ ከመቀመጫው ላይ በቁጣ ተነስቶ ወደፊት ተራመደ። የወዲያነሽ እንሂድ ብላ እጄን ትጎትተኝ ጀመር። እናቴና የውብነሽ አፋቸው በፍርሃት ተለጉሟል። በሉ ደህና ዋሉ፣ በበኩሌ ጨርሻለሁ ብዬ የወዲያነሽንና ልጄን አስቀድሜ ልወጣ ስል ስማ አለ አባቴ በከፍተኛ የንዴት ኃይል ሌባ ጣቱን በዛቻ እየነቀነቀ ስራዬ በመሆኑና ትክክለኛ ፍርድም ከማንም ከምንም ግፊት ነፃ መሆን ስላለበት በሕጉ መሰረት ፈርጃለሁ። ስለዚህም ይቅርታ የምጠይቅበትና ማሩኝ ብዬ እንዳንተ ያለውን ልክስክስ ወራዳ የምለማመጥበት ምንም ምክንያት የለም። ሕግ ሕግ ነው። በቃ ብያለሁ፣ በቃኝ ብሎ እንደ ብራቅ ጮኸ። ሕግ እኮ ከማንም ከምንም ነፃ ሊሆን አይችልም አልኩ። እኔም የዮዲያነሽ ስቃይ ከመቼው የሚበልጥ ታስቦኝ እንደሱ ድምጼን ከፍ አድርጌ ሕጉን አንተ ልትነግረኝ ነው? አንተ የትናንቱ ጨቅላ ልታስተምረኝ ነው? አለ በቀስታ ድምፁ በጉሮሮ ውስጥ የኋሊት እየተናደ የደረቁ ከንፈሮቹን በጥርሱ እየነከሰ አይኖቹን ተከለብኝ። በሕይወቴ አይቼበት የማላውቀውን አስፈሪ ትዕይንት ከፊቴ ተደቀነ። አይኖቹ በደቂቃዎች ልዩነት ተለዋወጡብኝ። በድሮ ድፍርስነቱ ላይ እንባ እንደማቅረር ብሎበታል። እዛው በዛው ተንሸዋረዋል። አይኖቹ ሩቅ የሚያዩ መሬት መሬቱን የሚቃኙ ይመስሉና ቡዝዝ ይላሉ። ደሞ ድንገት ጨፈን ከፈት ይሉና ወደ እኔ ያያሉ። አባቴ እንደዚህ ሲሆን አይቼው አላውቅም። ወትሮም ሲናደድ በአይኖቹ ግርጌና በጆሮ ግንዱ ስር ያሉት ደም ስሮቹ አባብጠው ይጋደማሉ። የዛሬው ግን የተለየ ሆነብኝ። ጥፊ እንዳረፈባቸው ሁሉ ትልትል ሰንበር እያከሉ ተነፋፍተው በቅጽበት ይለዋወጡ ጀመር። ሁኔታው ሁላችንንም አስደነገጠን። አሳድጌ ለዚህ ልብቃ አለና ጸጥ ያለውን አየር እንደገና በኃይለኛ ድምፁ ሰነጠቀው። ከዚያም ወይኔ ወይኔ አለና ግንባሩን በመዳፉ እየጠፈጠፈ ከዚያም በቅጡ በማይሰማ ድምፅ ሁለት ቃላት ያህል ተናግሮ
ራሱን በሁለት እጆቹ እንደያዘ ተንገዳግዶ ድንኳ አልጋ ላይ ዘፍ አለ። እናቴ የምትሆነውንና የምትጨብጠውን አጥታ ስትርበተበት ቶሎ ብዬ የወዲያነሽንና ሕፃን ልጄን ከክፍሉ አስወጣሁና መጨረሻውን ለማየት ተመልሼ ገባው። ዓላማዬን በማሳካቴ ብረካም አባቴ ስለሆነ ብቻ ልቤ በሐዘን ኩምትራለች። እናቴና እህቴ በግራና በቀኝ ተንበርክከው ተጠምጥመውበት ያለቅሳሉ። አረ ለራስ በሽተኛ ነ፣ ተው መዘዛ አታምጣብን ትላለች እናቴ። አባቴ እኔን ሲያይ ድንገት ተወራጨና ሁለቱንም ገፈተራቸው። መነሳት ቢፈልግም መላ ሰውነቱ ከቁጥጥር ውጭ ሆኖ ተዝለፈለፈ። በረዶ ውስጥ የተነከረ ይመስላል። እየተንዘፈዘፈና ጥርሶቹን እያንቀራጨጨ ላቡ በጆሮ ግንዱ እንደ ውሃ ይንቆረቆራል። ዓይኖቹ ተጎልጉለው ወጥተው ተጉረጠረጡ። እኔን ለመያዝ የመሞከር ፍላጎት ነበረው። ዓይኖቹ ሽቅብ ጣራው ላይ የተተከሉ ይመስላሉ። ውስጣቸው ደም እንደሌለባቸው ሁሉ በጣም ነጥተው ሳያቸው ደም ብዛቱ ሲነሳበት እንዴት እንደሚሆን ትውስ አለኝ። የአሁኑ ግን ፍጹም የተለየ ነው። እልክ ይዞታል፣ ነገር ግን ወኔው ከድቶታል። ውድቀትና ሽንፈቱን መቀበል ስላቃተው ድንገት እናቴንና እህቴን ገፈታትሯቸው ተነሳ። እህቴ ወገቡን ጥርቅም አድርጋ ያዘችው። እናቴ በድንጋጤ የምትናገረው ጠፍቷት ምን ነው ወንድ የለም አታስሩልኝም የሚይዘው ጠፋ እያለች እግሩ ስር ተደፍታ በሁለት እጆቿ ለቀም አድርጋ ልታስቀረው ሞከረች። መስሏት ነው እንጂ የነበረው አቅም ተሟጧል። የወትሮ ጉልበቱ ገና ወይኔ ያለ ጊዜ ከድቶታል። እጁም እግሩም ይንቀጠቀጣል። ጭንቅላቱ የእሱ እንዳልሆነ ሁሉ አንገቱ ላይ መቆየት ያቃተው ይመስላል። የማደርገው ጨነቀኝ። ከእናቴና ከእህቴ ጋር ይዤ ላስተኛው አሰብኩና ወደሱ ነቅነቅ ስል ድንገት የደረቁ ከንፈሮቹን አላቅቆ አትጠጋኝ ከይሲ በማለቱ እንዳይብስበት ፈራሁና ከፊቱ ዞር ብዬ ሁኔታውን በቅርበት እከታተል ጀመር። አትጠጋኝ አለ ከሩቅ የሚሰማ በሚመስል ድምፅ። እዚያው የቆምኩ መስሎት ዓይኑ እንደ በፊቱ ወደ ባዶ ግድግዳ ማተኮሩን ስመለከት ውልብ ማለቴን እንጂ እኔን ሊያይ እንዳልቻለ ወዲያው ገባኝ። አባቴ ከመቼውም ይልቅ ደም ብዛቱ መጨረሻ ደረጃ ላይ ደርሶ ዳዊት ሲያነብ በኖረባት ክፍል ውስጥ ዓይኔ እያየው መታወሩን ተገነዘብኩ። እጅግም ሳይቆይ አቅም የከዳው ግዙፍ ሰውነቱ ሽምድምድ አለና እንደ ተደገፈ ተዝለፍልፎ እዚያችው ከድንኳኗ አልጋ ላይ ወደቀ። በሶስተኛው ቀን ቀብሩ ላይ ተገኘው። ሰ
ሰከንዶች በደቂቃ፣ ደቂቃዎች በሰዓታት፣ ሰዓታት በቀናት፣ ቀናት በወራት ነጉደው እነሆ የወዲያነሽ ከኃይለ መለኮት መዋዕል ተፈጸመ። ምስጋና። ይህን መጽሐፍ ወደ እናንተ ጆሮ እንዳደርስ ለፈቀዱልኝ ለደራሲ መምህር ጋሽ ኃይለ መለኮት መዋዕል፣ እንዲሁም ገጽ ከገጽ ተከታትላ ትረካውን በጣፈጠ ሁኔታ አብራኝ ስትተርክ ለነበረችው አርቲስት አልማዝ ልመነ፣ በተጨማሪም በእያንዳንዱ ክፍል መዘግየቴን ታግሳችሁ እየተከታተላችሁ ኮሜንት የምትሰጡ የጉልበት ምንጮቼ፣ አድማጮቼ፣ ፈጣሪ ይጠብቃችሁ። መልካሙን የልብ መሻታችሁን አብዝቶ ይስጥልኝ። በተመሳሳይ በሌላ መጽሐፍ እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምፅ።